ዓለም ከደረሰበት ቴክኖሎጂ እኩል ለማድረግ ከሚሰራ ትልቅ ብራንድ ጋር አብሬ በመስራት በድጋሚ ደስታዬን መግለጽ እፈልጋለሁ። ጥሩና ስኬታማ የስራ ጊዜ እንደምንመሰ የዛሬው ፊልም ጃንሰን ዘፈነኛ ስራው ነው ረዲ በረካ። ጃንሰን በየሌና ፊልም ፕሮዳክሽን ተዘጋጅቶ በኤልቤተር ፊልም ፕሮዳክሽን የቀረበ አዲስ ፊልም ፎጋገን ኮሌጅ በቲያትር ዲፕሎማ ወስዳለች። በአንተ ፍቅር በተባለው ፊልም መሪ ተዋናይ ሆና ተሳትፋለች። ፕሮዲውስ ስታደርግ ዛሬ የመጀመሪያ ስራው ነው። እንኳን ደህና መጣሽ በላት ተዋናይትና ፕሮዲውሰር ኤልቤተር ዮሴፍ። ፕሮዲውሰር ነው፣ የፊልም ስርቆት ነው ደጋግሞ የዳበሰው ፕሮዲውሰር ነው። ሶማሌው ቫንዳም የተባለውን ፊልም አምርቶ ለስክሪን ባበቃ
በጥቂት ቀናት ውስጥ ተሰርቆበታል። ለኪሳራን ተዳርጓል። ያን ፕሮዲውሰር መሰረቅ ማለት ምን ያህል ከባድ ምት እንደሆነ መገመት ይቻላል። እሱ ግን ተስፋ ባለመቁረጥ እንሳሮ የተባለውን ፊልም ፕሮዲውስ በማድረግ ለተመልካች አቀረበ። አሁንም ተቦከመ። በከፍተኛ ዕዳ ውስጥ ተዘፈቀ። ባጭሩ በዕዳ የተዘፈቀ ሆነ። ባጭሩ ኢትዮጵያን ሆነ ማለት ነው። ዕዳ ውስጥ IMF አያድነው፣ ወርልድ ባንክ አያድነው፣ ምንም አያድነው ማለት ነው። ግን እንደገና አንሰራርቶ የዛሬውን ፊልም ርዕሱን በሚመጥን ደረጃ የሞራል ደረጃ ተነስቶ እጅ አልሰጥም ብሎ እጅ አልሰጥምን ይዞ መጥቷል። ክብራትና ክብራን ቢገፉት የማይወድቀው አለት የኔ ነህ እንግዳ ወርቅ ይባላል። በመቀጠል የፊልሙን ደራሲና ዳይሬክተር ራዲ በረካን እናንተን እንግዶቹን እንደዚሁም አብረውት የሰሩትን በማመስገን የእንኳን ደህና መጣችሁ ንግግር ለ45 ደቂቃ ብቻ እንዲያደርግልን በትህትና እንጠይቃለን። እንኳን ደህና መጣችሁ። ስለመጣችሁ ደስ ብሎኛል። ዛሬ እንግዲህ ከፊታችሁ የምቆመው ከኔ ነጋ ድጋሚ ተነስተን ከወደቅንበት ብዙ ሰዎች እንጀራችን ላይ አሸዋ በትነው አይተናል እና የኔን እንኳን ደስ ያለ ለዚህ ቀን ስለበቃ እንኳን ወደ ሜዳ ተመለስ ደስ ብሎኛል በጣም። ባለቤቴ እዚያ አለች። ለመጀመሪያ ጊዜ ፊልም ሳትመረቅ እንግዲህ የተገኘችው ዛሬ በጣም ሶሊ በጣም ማደንቀለ ባህሪ ሶሊ ትህትናው እኛ ስናጠፋ እሱ ነበር የሚያስተካክለው። በዚህ አጋጣሚ በጣም የማመሰግነው ኤፊ ስለተገናኘን በጣም ደስ ብሎኛል። ኤፍሬም ምስጋና ሲኒማቶግራፈሩ፣ ኤልቤተርና የኔነ እንኳን አብራችሁ ሰራችሁ። እንሳሩ በተሰረቀ ሰዓት ከጎኑ እንደነበር ሻቃለሁ። ብዙ ነገር አግዘሸዋል፣ ብዙ ነገር መክረሸዋል። ዛሬ መጀመሪያችሁ ስራ ቢሆን ድገሙ፣ ደጋግሙ። አላህ ከጎናችሁ ያግዛችሁ። ከኔ ነገ ይህ ስድስተኛ ፊልማችን ነው በስምንት ዓመት ውስጥ ማለት ነው። የመጀመሪያው ፊልማችን እጅ በወንዶች ቤት ነው። ይሄ ደግሞ እጅ አንሰጥም ነው። ያው በወንዶች ቤት እጅ አንሰጥም ይሆናል ማለት ሁለት ሲደመር እና ስለመጣችሁ በጣም ነው የማመሰግነው። ዳኒ በጣም ቴንክ ዩ። በጣም ስላወቅሽ ደስ ብሎኛል። እንደግማትን ብዬ አስባለሁ። ከሁላችሁም ጋር ፊልሙ ላይ የተሳተፋችሁን ሰዎች ሁሉ በጣም ነው የማመሰግነው።